ሰቆጣ አካባቢ ወደ ፊናር አቅጣጫ ለማጥቃትም እየሞከረ ነው ያለው። ከፍተኛ የሆነ ርብርብ እያደረገ ነው ያለው። እንደሚባለው ሳምሬ ለመግባት ነው። በደደቢት አቅጣጫ እና በአዳ አስር አቅጣጫ በአዲያው ማለት ነው፣ አዲያውና አስገደ ሰፋ ያለ የመድፍና የታንክ ድብደባ እያደረገ ነበር። ሰሞኑን ስናይ ደግሞ ግዙፍ ኃይል ወደ ኤርትራ መሬት አሻግሯል። ምስራቅ የሚባለው ብዙ አስር ሺዎች የሚቆጠር ኃይል ከነ መድፉ ከነ ኃይሉ ከነ ሁሉም ሎጂስቲክሱ በሁመራ ሙሃጀር ገብቶ በሙሃጀር ወደ እንትን እየገባ ነው ያለው። ወደ ገብቷል ኦልሬዲ ወደ አዲያቦ። ከትናንት ወዲያ በስቲያ በበረንቱ ከሻቢያ ኦፊስ መሪዎች ጋር በጋራ ሰብስበው የውጊያ ኦሪንቴሽን ሰጥቷቸዋል፣ የማጥቃት ኦሪንቴሽን እና ምናልባት የኤርትራ መንግስት የማጥቃት መሬት በኤርትራ እንዲያጠቃ የፈቀደለት ይሆናል ብለን ገምተን ነበር። ግን አሁን ከዛም በላይ ነው። የኤርትራ ሰራዊት የሚሳተፍበት ማጥቃት ነው።